በኢትዮጵያ የግብርና ምርቶችን እሴት በመጨመር ለገበያዎች የሚያቀርቡ የማቀነባበሪያ ኢንዱስትሪዎች አቅም ለማሳደግ ትኩረት ሊሰጥ እንደሚገባ ተጠቆመም የእርግ አለም የተቀናጀ የግብርና ኢንዱስትሪ ፓርክ የተለያዩ የግብርና ምርቶችን ካርሶአደሩ በመቀበር የአቮካዶ ዘይት ወተት ማርና ቡናን በማቀነባበር ለሀገር ውስጥና ውጭ ገበያ የሚያቀርብ በሀገራችን ውስጥ ከሚገኙ የግብርና ኢንዱስትሪዎች መካከል አንዱ ነው በእርግ አለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ በመጡ ለውጦች ና በሚነሱ ተግዳሮቶች ዙሪያም በየጊዜው የሚደረገው የውይይት መድረግ ለኢንዱስትሪው ገንቢ እንደሆነ ና ችግሮችንም ለይቶ ለማውጣት ያግዛል ሲሉ በሲዳማ ክልል የኢንዱስትሪ ልማት ቢሮ ሀላፊ አቶ ጎሳኤ ጎዳና ገልጸዋል ከኢንዱስትሪ ሚኒስቴር ጋርም በትብብር የምንሰራው ኢንዱስትሪ ፓርኮች ልማት ኮርፖሬሽን ና ሌሎች መንግስታዊ ና መንግስታዊ አካላት ጋር በየጊዜው የሚነሱ የጥያቄዎችን አስተያየቶችን ይዞ ጠንካራ የሆነ ቼክሊስት በማዘጋጀት የትኛው ካምፓኒ ምን አይነት ችግር ነው ያጋጠመው የሚነሱ እሽዎች በካምፓኒ በኩል እየቀሩና መሰራት ያለባቸው ናቸው ወይስ በሌሎች ባልድሻ አካላት በኩል መሰራት ያለባቸው ጉዳዮች ናቸው ተብሎ በቀጣ የክልስት ተዘጋጅቶ በቢሮ ደረጃ ጉዳዩ ከሚመለከታቸው አካላት ጋር ይዞ ለመስራት የቁርጠኝ ለማንሳት እንፈልጋለን ሀላፊው አክለውም እንደተናገሩት በኢንዱስትሪው ምርትና ምርታም ለማሳደግ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑም ገልጸዋል ቀጣይነት ባለው ሁኔታ ያው አምራቾች ወደ ስራቸውን መስራት አለባቸው ከዚህ ጋር ተያይዞ አንዱ የምርትና ምርታማነትን ከመጨመር ጋር የሚነሳሽ ነው ይህ ደግሞ የተለያየ እርሻ አካላት በቀጣይነት የሚሰራው እየሰራው ያለ ስራ ነው ለምሳሌ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ እንሰሳት ልማት ቢሮ ና ሌሎቹ ጉዳዩ የሚመለከታቸው አካላት ምርትና ምርታማነትን ከማሻሻል አንጻር ሰፋፊ ስራዎች በክልል ደረጃ የተለያዩ ፓኬጆች ጭምር ተዘጋጅተው እየተሰራ ነው ያለው በይርግ አለም የተቀናጀ የግብርና ኢንዱስትሪ ውስጥ ገብተው በማልማት ላይ የሚገኙ የተለያዩ አምራች ባለሀብቶች በበኩላቸው ያለው መሰረተ ልማት ልማትና የሚደረግላቸው ድጋፍ የሚበረታታ መሆኑን ጠቅሰው ነገር ግን ምርትን በጥራት ማግኘትና ህገወጥ ደላሎች በስራቸው ላይ እክል እየፈጠሩ ስለመሆናቸው ተናግረዋል በምርት ግብይት ስርአት አካባቢ ያሉት ተግዳሮቶች በጣም ከባድ ናቸው ለምሳሌ ህገ ወጥ ደላሎች አሉ በህገ ወጥ መንገድ ምርት ከቦታ ከዚህ አካባቢ ወደ ሌላ አካባቢ ይዘዋወራል በዚህ ጊዜ የዋጋ ልዩነቶች አሉ ሁሉም ያስተደር አካል ሀላፊነት እንደሚመለከተው እዚህ የሚቋቋሙ ካምፓኒ የኔ የግሌ ሳይሆን ሁሉንም ማህበረሰብ የሚጠቅም ሁሉም ሰው ሊጠቀምበት የሚገባ ስለሆነ እንደ ግሊታ አይገባም በሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን የቢዝነስ ልማት ዳይሬክተር አቶ ጴጥሮስ ማርቆስ እንዳሉት ችግሩ መኖሩን ጠቁመው በዘላቂነት ለመፍታት አርሶ አደሮችን በህብረት ስራ ማህበራት በማደራጀት ከፋብሪካዎች ጋር ትስስር በመፍጠር በቀጥታ ምርታቸውን የሚያቀርቡበት አሰራር ስለመዘርጋቱም ተናግረዋል እንደ መንግስት በፌደራል ግብርና ሚኒስቴር የተዘጋጀው የአምራችና ያስመራች ግንኙነትን የሚወስን አዋጅ ተዘጋጅተዋል ይሄ አዋጅ ወደ መሬት ሲወርድ አምራቹ ከአስመራቹ ጋር ቀጥታ በውል የሚተሳሰርበት ሲስተም ነው እየፈጠርን ያለ ነው ማህበራትን ቀጥታ ከአምራች ድርጅቶች ጋር አስተሳስረን ውል በውል አስረናቸው አንድ ኢንዱስትሪ መውሰድ ያለበትን ምርት ከየትኛው ማህበር እንደሚወስድ መቼ ምን ያህል በምን ሳይት ሰዓት ጭምር በዚልክ ተወስኖ አሁን ከማይበራት ጋር አዲስ ትስስር እየተፈጠረ ነው ይሄ አንድ ተስፋ ይሰጠናል